አርሶ አደሮቻችን እንደምን ቆያችሁ? ስሜ ፍቅሬ አምሳለ ይባላል። በሶዶ ወረዳ በዋጮ ሞረጌ ቀበሌ የግብርና ባለሙያ ነኝ። ያው በዘንድሮ አመት እንደ ወረዳችን በ10 ቀበሌ እንደ ቀበሌያችን ደግሞ በ3 ቀጠና የተከፈለ ካርታን መሰረት ያደረገ የአፈር መዳበር አጠቃቀም እንድንጠቀም ያው በቀጠና 1 ኤንፒኤስ 170 ኪሎ ግራም እና ዩሪያ 280 ኪሎ ግራም እንድንጠቀም በቀጠና 2 ደግሞ 200 ኪሎ ግራም ኤንፒኤስ እና 290 ኪሎ ግራም ዩሪያ እንድንጠቀም ሌላ ሶስተኛ ላይ ደግሞ በቀጠና 3 200 ኪሎ ግራም ኤንፒኤስ እና 310 ኪሎ ግራም ዩሪያ እንድንጠቀም ካርታ ተሰርቶ መጥቶልናል። በዚህ መሰረት ደግሞ የቀበሌያችን አርሶ አደር የሆኑት አቶ ሴፉ ደጋጋ በርከት ካሉ አርሶ አደሮች መካከል ተጠቃሽ ናቸው። ስለዚህ በአቶ ሴፉ ደጋጋ ማሳ የተሞከረው ሙከራ የመጡ ለውጦች እና ያው የተጠቀሙትን ግብአት እንድናይና እንድትከታተሉኝ ጋብዛችኋለሁ። ሴፉ ሰላም ነው? እንዴት ነህ? ደህና ነህ? ሰላም ነው? አለ እንዴት ነህ? አለ አይደለም፣ ትንሽ እዚህ ቆያለሁ። ምን ሰላም ነው? ሰላም ነው። እንዴት ነህ? አለሁ። ሰላም ነህ? ደህና ነህ? እንዴት ነህ? አለሁ። ያው አሪፍ ነው። ወደ ቤት ግባ እንጂ። አይደለም ሴፉ፣ አይደለም። ምን ቆይበት ነገር አለ? አለ። ስራ አሪፍ ነው አይደል? ያው የመጣሁት ከዚህ በፊት እንደ ወረዳችን በ10 ቀበሌና እንደ ቀበሌያችን በ3 ቀጠና የተከፈለ የአፈር መዳበሪያ አጠቃቀም አስተምራናችሁ ነበረ። ከዚህ ደግሞ ከቀበሌያችን ደግሞ ያው አንተ ካርታው መሰረት ተጠቅመሃል እና አንተ ጋር የመጣሁት የሞከርነው ሙከራ ለሌሎች አርሶ አደሮች እንድናስተምር አንተ ጋር ያለው ተሞክሮ እንድታካፍለኝ ነበር የመጣሁት። ጥሩ አመጣጥ ጥሩ ነው። ወደ ቤት ገብተን ብናወራ አይሻልም ፍቅሬ? አረ እስቲ ጥላ ቦታ ሆነን እናውራ። እሺ። እስኪ መጀመሪያ ውይይታችን ከመጀመሪያችን በፊት ራስን ብታስተዋውቅልኝ ደስ ይለኛል። እሺ ፍቅሬ፣ ስሜ አርሶ አደር ሰይፉ ደጋጋ እባላለሁ። በማዕከላዊ ኢትዮጵያ በምስራቅ ጉራጌ ዞን በሶዶ ወረዳ በዋጮ ሞረጌ ቀበሌ ገበሬ ማህበር ልዩ ስሙ እዚህ መሀሉ ድገት አካባቢ ነው የምኖረው። ፍቅሬ፣ ያው እናንተ ባላችሁን መሰረት እናንተ በሰጣችሁን ምክረ ሀሳብ መሰረት ሰርቼ ያለውና ያው ያለውን ነገር መነጋገር እንችላለን። አቶ ሴፉ፣ ያው በዘንድሮ አመት እንደ ወረዳችን እንደ ሶዶ በ10 ቀበሌዎች ካርታን መሰረት ያደረገ የመዳበር አጠቃቀም እየተሰራ ይገኛል። ከ10ሩ ቀበሌዎች ደግሞ እንደኛ ዋጮ አንዱ ቀበሌ ነው። ዋጮም ያው በ3 ቀጠና የተከፈለ የመዳበር አጠቃቀም ካርታ ተሰርቶ መጥቶልናል። አንደኛው እንደ ቀጠና 2 ኩንታል ኤንፒኤስ እና 310 ኪሎ ግራም ነው። ሁለተኛው 2 ኩንታል ኤንፒኤስ እና 290 ኪሎ ግራም ዩሪያ ነው። ያው የዚህ ደግሞ ያንተ ሰፈር ደግሞ 170 ኪሎ ግራም ኤንፒኤስ እና 280 ኪሎ ግራም ዩሪያ እንድትጠቀሙ ምክረ ሀሳብ መጥቷል። በካርታ መሰረት ያው በተለያየ ጊዜ እኛም እየመጣን በተለያዩ ቪዲዮዎችን አስተምረናቸዋል። ከዚህ ውስጥ ደግሞ ያው ያንተም እኛ ባስተማርን መሰረት የዩሪያ የኤንፒኤስ አጠቃቀም በካርታው መሰረት ተጠቅመህልናል እና ይህንን እንደ ተጠቀም ሆኖ እስቲ ከዚህ በፊት ትጠቀመው የነበረው የመዳበር አጠቃቀም ምን እንደሚመስልና ያው ሁለቱ ልዩነቱን
بتاسردان يميل حساب عليه كذا فيت من التكامل شو أنتم لاتنا تكاب كان ترى فيت نبرو بالو ميو تنبرو ندزيو اسكا بيتا تشندرس متو اسكا ماسا تشندرس متو شام من نرس بتسات اسكا قبلي مصفات بيت درس ترتون ያስተማሩን ነበር ምክንያቱም ምንጠቀማቸው መዳበሪያዎችና እነሱ የሚሰጡን ምክረ ሐሳቦች ባለመቀበል የተወሰኑ ምርቶቻችንን ወደ ኋላ የሚያስቀሩብን ሁኔታዎች እየተፈጠሩ ነበር የምርት እንትኑ ሊቀንስብን ከዛ በፊት ምን ነበር የማዳበሪያ አጠቃቀማችን ነበር የማዳበሪያ ምክረ ሐሳቡን እንደዛሬ አልተቀበልናቸው ካንተ በፊት እንዳልኩ ካንተ በፊት የነበሩን ባለሙያዎች እንደዚሁ ያስተማሩን ነበር እሱን ባለመቀበል የምናገኛቸው ጥቅምና የምናገኘው ምርት በጣም ወደ ኋላ ያስቀረብን ሁኔታ ነበር በዚህ ምክንያት ብናርስም ራሱ ማሳዝግጅቱ ይፈልግነው ያህል ብናርስ ራሱ የምርታችን መጨመር ሁኔታ አልነበረም በጣም ዝቅተኛ ነበር ያሁን በቀበሌያችን በመጣው ካርታ መሰረትና እንደኛ ቀበሌ በታቀደው መሰረት የናንተን ምክረ ሐሳብ ተቀብዬ እንደኔ ማለት ነው በካርታው መሰረትና በቪዲዮ ባየሁት ባስተማራችሁን መሰረት በኔ ማሳ እንደ ተመክሮ ዘንድሮ የማዳበሪያ ጥረትም ቢገጥመንም ያው በሄክታር 170 ኪሎ ግራም ኤንፒኤስ ቦሮ እንድንጠቀምና እንደምጠቀምና ያው 280 ኪሎ ግራም የዩሪያ ማዳበሪያ እንደምጠቀም በማወቅ የማዳበሪያ እንዳልኩ የማዳበሪያ ጥረትም ስለገጠመን ዘንድሮ ባንድ ጥማድ እንደ ተመክሮ ተጠቅሜ 42.5 ኪሎ ግራም ኤንፒኤስ ቦሮና 70 ኪሎ ግራም የዩሪያ ማዳበሪያ ተጠቅሜ ባንድ ጥማድ እንክብካቤው ከማሳ ዝግጅት ጀምሮ እስከ መጨረሻው ድረስ በእንክብካቤ ደረጃ እንትን ብየው የናንተ ምክረ ሐሳብ በመቀበል በኔ ባሳ ላይ እንደ ተመክሮ ተጠቅሜ ባለው ደረጃ በመጀመሪያ በአተራረስ ከእርሻ ማሳ ዝግጅት ጀምሮ እስከ ብቅለት ወይም ደግሞ ረጭት እስከ መጨረሻው ድረስ እስካሁን ድረስ ባለው ሁኔታ በጣም ደስ የሚያሰኝ ማሳ ነው ለማለት ይችላል። ስለዚህ በተጠቀምኩት መሰረት ከሌሎች ማሳዎች ሳነጻጽር ይሄ አንድ ጥማድ መሬት በጣም ልዩነት ያለው እና ወደፊት ጥሩ ምርታማነት እንደሚያስገኘኝ ከሌሎች ካሉት ማሳዬ በጣም ደስ የሚል ማሳ ነው የሚልና ያው ጥሩ ምርት እንደማገኝበት ተስፋ አለኝ። እሺ ጥሩ አቶ ሲሁ ያው እኛ ባስተማርነው መሰረት ለውጦች እንዳሉ አስረድተኛል ያው ለውጦቹ ደግሞ ምንድናቸው የሚለው ነገር በዝርዝር አንድ ሁለት ነገሮች ብታስረዳኝ የሚል ሐሳብ አለኝ ጥሩ ፍቅሬ ያው በጠየቀኝ ጥያቄ መሰረት ያው የተወሰኑ እንትኖች ለውጦች አይቻለሁ ምክንያቱም ያያቸው ለውጦች እንዳልኩ መጀመሪያ ምን ተጠቀስኩል የዘንድሮ በዘንድሮ አመተ ምህረት የማዳበሪያ ጥረትን ቢገጥመን በሄክታር አልተጠቀምኩምና በአንድ ጥማድ ነው የተጠቀምኩት ይሄን በአንድ ጥማድ እንደተጠቀስኩል ማዳበሪያዎቹ በመጠን በልክ ተጠቅሜ ብዙ ለውጦችን አይቻለሁ ከሌሎች ከዘራኋቸው ማሳዎችና ይሄ አንድ ጥማድ ከዘራሁት ማሳ በጣም ትልቅ ለውጥ አለ ምክንያቱም የብቅለት ሁኔታው ፍሬው ራሱ ዛላው በጣም ደስ የሚል የእርጥበት መጠኑ በጣም ደስ የሚል ነውና ይሄን ልዩነት ያየውበት ሁኔታ ነው ከሌሎች ማሳዎች ልዩነት ያየውበት የማዳበሪያ አጠቃቀምና የናንተን ምክረ ሐሳብ በመቀበል እቺን አንድ ጥማድ መሬት እንደ ተመክሮ ተጠቅሜባት ጥሩ ምርትና ምርታማኝነት ያለው ምርት አገኛለሁ የሚል ሐሳብ ነው ያለኝ። እሺ ፍቅሬ አሁ እንዳልከው የሁሉንም ነገር ገልጬልሃለሁ ወደ ማሳው ደግሞ በተግባር ሄደን ለማየት እንችላለን። ማሳው ቅርብ እንችላለን በተግባር ደግሞ ማሳው የበለጠ ወደ ማሳው ሄደን ብናየው ይሻላል። እሺ ሲፉ እዚህ አካይ ባለፈው ከርሻ ጀምሮ አብረን ነበርንና አካይ መሰረት ያደረገ መዳበራት አጠቃቀም እንድትጠቀሙ ያው ምክረ ሐሳብ ሰጥተናችሁ አንተም ወደዚህ ገብታል ስለዚህ እናንተ አካይ ደግሞ NPS 170 ኪሎ ግራም እና ዩሪያ 280 ኪሎ ግራም ሂሳብ እንድትጠቀሙ አንተም ተግባብተህ ስራውን ጀምረናል ያው በጋራ ነው የጀመርነው እስቲ ከተጠቀምካቸውና ከዚህ ከነበሩ ልምዶች የመጡ ለውጦች
بتاسردانيا سلازي ياو بالكو مسرات بتايكن طياقه مسرات ياو ماساو كمجمريا يا ماساو زغجت مسرات بسطاچون مكر حساب مسرات ماساو اندمتايو نو يرشا ترارسو ياو ك 4 اس 5 غزي كارسو ود 6ኛው يزر እንትን የገባንበት ሁኔታ ነው ያለው እንግዲህ ማሳው እንደምታዩ ከዛ በፊት ከመንጠቀመውና እናንተ በሰጣችሁን ምክር ሐሳብ መሰረት ብዙ ለውጥ ይገኛል የሚል እንትን አለኝና ያው ማሳውም እንደምታዩ ብቅረት መጠኑ እርጥበቱ ራሱ በጣም ደስ የሚል ማዛ ያለውና የሚያምር ማዛ ነው ያለውና እንግዲህ በዚህ ማሳ እናንተ ባስተማራችሁት መሰረት ብዙ ምርት አገኛለሁ የሚል እንደላለኝና ያው በጣም ለውጣለሁ የሚል እንተናለኝ ያ ደግሞ ለመግለጽ ምፈልግልህ ያው የብቅለቱ ሁኔታ ዛላው ራሱ ከሌላው ማሳ በዘልማድ ከሚዘራውና ይሄ በተሞክሮ የተዘራው ማሳ ዛላው ራሱ በጣም ደስ የሚልና ምርታማ የሚሆን ምርታማነቱን የሚያሳይ ዛላ ነው አሁን ባሁን ሰዓት ያለው ቁመናው ራሱ በፊት እንደገለጽኩልህ በጣም ደስ የሚልና ፍሬው ራሱ ከሌላው ማሳ ሲቆጠርና ይሄ ራሱ አንዱ ፍሬ ሲቆጠር በጣም ልዩነት እንዳላቸው ነው የሚያመለክተው ምክንያቱም ይሄ ምርታማነቱን የሚገልጽ እንደሆነ ነው እኔ የምረዳው አው ሴፉ ያለው ነገር ጥቅል ገልጸህልናል ያው እኛም ባናችሁ መሰረት በመጠቀማችሁ ያው ሰብሉም ያው ምስክር የሆነ ነው ሁሉም በተመሳሳይ ደረጃ በቅለት አሳይቷል ያው ነዶም እንዳለው ጭምር ሰብሉ ራሱ ቁመነው ይመሰክራል ስለዚህ በቀጣይም ያው አንተን የመሰሉ ሞዴል አርሶ አደሮች ለማፍራትና ይሄንን ማሳ ለተለያዩ ወንድሞች ጓዶችን እንዲ መንገድ ላይም ሲሄዱ ያስተማርክ በትሄድ የሚል ሐሳብ አለኝና በቀጣይ ራሱ ሰብል አሰባሰብ ላይ ሲዘራ ቆመን እንዳዘራን ሁሉ በቀጣይ አጨዳው ላይ ከሌሎች ሰብሎች አንድ ላይ እንዳይወቃና እኛ ባለንበት እንደሚወቃ ያው ምርቱ ምን ያክል እንደሆነ ለማወቅ ስለምንፈልገው በጋራ ምን ሰራው ስራ ይሆናል ማለት ነው ያው ሴፉ ብዙ ነገሮችን ጠቅሰልኛል እና አሁን ከዚህ ማሳ ያው ከበፊት ከመታገኙት ምርት ምን ያክል ልዩነት እንዳለውና አንተ በራስህ ስንኩን ታላገኛለህ የሚል ግምት አለ ጥሩ ፍቅሬ ያው እንዳልከው በጠየከኝ ጥያቄ መሰረት ያው ከዛ በፊት በዘልማድ ምንዘራቸው ማሳዎችና ዛሬ ላይ እየተጠቀምነው ጥቅም በጣም ልዩነት አላቸው ምክንያቱም ከ 25 እስከ 30 ነበር ከዛ በፊት ምናገኘው ዛሬ ላይ ግን እንደምታዩ ክትትል ከናንተ ድጋፍ ተደርጎልን ክትትል አድርገንለት የማሳው ቁጥጥር ካስተራረስ ጀምሮ እስከ ዛሬ ድረስ እስከሚደርስ ድረስ ባደረግንለት እንክብካቤ መሰረት ከዛ በፊት ምናገኘው የ10 ኩንታል ጭማሪ ምርት አገኛለሁ የሚል ጠብቃለሁ ጥሩ ፍቅሬ ያው ከዛ በፊት እንደተነጋገርነው ያው ማሳዎቹን አይተናልና ማሳዎቹን አይተን ልዩነቶቹን ሁሉንም አይተን ወደዚህ መጥተናል አሁን ያለንበት ማሳ የቺኛዋ ማሳ በምክር ሐሳብ መሰረት የሰራሁት ማሳናችንና እቺ የኔ ማሳናት አሁን ያለንበት ካንተ ኋላ ያለችው ማሳ የጎሮቤቴ ማሳናትና ይሄ ማሳ ስታዩ ልዩነታቸው በጣም የተራራቀ ነው ምንድነው አሁን ልዩነት ያሳያቸው ፍሬዎቹና ዛላዎቹ ልዩነት ያሳያቸው ማሳዎቹ የተለዩበት ምክንያት የማዳበሪያ አጠቃቀም ስታዩ ብቅለቱ ራሱ የእርጥበት መጠኑ ራሱ ስታዩ ማሳው ራሱ ይመሰክራልና ልዩነቱ በማዳበሪያ አጠቃቀም የዚህኛው ዛላና የዚህኛው ዛላ የእርጥበት መጠኑ ራሱ በጣም የተለየ ነው ይሄኛው እርጥበት መጠን ያዘለ ነው ይሄኛው ደግሞ አሁን የመድረስ እንትን ባህሪ ያሳየ ነው ማለት ነው Cabeza de chocado, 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 chocado,
መሰረት ያደረገ የማዳበራ አጠቃቀም ካርታ ተሰርቶ እንደኛ ቀበሌው መጀመሪያም እንደገለጽኩል በሶስት ቀጠና ነው። ከሶስቱ ቀጠና ተጠቃሚ ደግሞ አንዱ አንተነክ እና ከእርሻ ዝግጅት ጀምሮ ከአዘራር ጀምሮ በሽታን ሁሉ እየተከታተልን መጥተናል። ባለፈው እንደውም ማሳ ሄደን ሰብሉ ቁመና ስንገመግመው አንተ ያው ጥሩ ምርት እንደምታገኝና ጥሩ ፍሬ እንደያዘም ነግረናል። ስለዚህ አሁን ያገኘው ምርትና ምርት አሰባሰቡ እንዴት ነበር? ጥሩ ፍቅሬ ያው በኔ ማሳ መጀመሪያ አካይ መሰረት ያደረገ ተመክሮ እንዳደርግ እናንተ በሰጣችሁን ትምህርት መሰረት ያው አንድ ጥማት መሬት እንደ ተመክሮ ስጄ ከማሳ ዝግጅት ጀምሮ እስከ ምርት አሰባሰብ ድረስ እናንተ ባደረጋችሁልን ድጋፍ መሰረት ያው ማዳበሪያ ግብአቱ እርሻ ተራረሱ እስከ ምርት አሰባሰብ ድረስ በተደረገው እንክብካቤ መሰረት ከዛ በፊት በአንድ ሄክታር ምናገኘው 30 ኩንታል ብቻ ነበር። ከዛ በላይ አናገኘም ነበር። ዘንድሮ ግን የማዳበሪያ አጠቃቀም የሌሎች ግብአቶች አጠቃቀም በተጠቀምኩት መሰረት 11 ኩንታል በአንድ ጥማድ ነው ተመክሮ የተወሰደው። ይሄንን አንድ ጥማድ ከሌሎች ማሳ የተለየ አድርጌ እንክብካቤ ባደረኩት መሰረት 11 ኩንታል አግኝቻለሁ። ግን ሳሰለው በአንድ ሄክታር ወደ 44 ኩንታል የሚል ይገኛል የሚል እንትን ነው ያለው። እሺ ጥሩ ሴፉ አንተ እና አክል አስረድተኛል። ጥሩ ምርትም እንዳገኘ እያስረዳህን ነው ያለው እና ሌሎች አርሶ አደሮች ካንተ ተሞክሮ እንዲወስዱ ያው ምርቱም ጥሩ ነው ስላልከን ማለት ነው። በቀጣይ መስፋት አለበት። ጥሩ ነገር ከሆነ ሁሉም አርሶ አደር እንዳንተ ማግኘት አለበት። ስለዚህ አንተ እንዴት ያስረዳቸው ነው ላካይ ለጓደኞችና ላካዩ ማህበረሰብ? ኦ ፍቅሬ ያው አንተ እንዳልከው ያው መጀመሪያ ደረጃ ይሄንን ማሳ ላይ ተመክሮ ሳደርግ ከብክለት ጀምሮ በአካባቢ ያለው አርሶ አደሮች ወይም ደግሞ ጓደኞቼ ያው ከአዘራር ጀምሮ እኔን እየተከታተሉ እስከ መጨረሻው ድረስ የመስክም ጉብኝት እያደረጉ እስከ ምርት አሰባሰብ ድረስ ከኔ ጋር አልተለዩም የአካባቢ አርሶ አደሮች። ሌሎችም አጎራባች ቀበሌም ጭምር ጉብኝት አድርጓልና በዚህ ማሳ ላይ ባደረኩት ባንዱ ጥማድ ማሳ ላይ ስለዚህ ቀጣይ ዘሩ ራሱ እንድሰጣቸው በፍላጎት ያው ከነሱ ጋር ተስማምተን የገበያም እንትን ጭማሪ አድርገው ያው እንደምሰጣቸው ተስፋ አድርጌ ያው ዘሩ እንዳለ ነው ያለውና ያው ምርት አግኝቼ ስንት ኩንታልም ጭምር እንዳገኘው ያው በምርት አሰባሰብ ላይ አግዘውኝ የአካባቢ አርሶ አደሮች አግዘውኝ ያው የሰበሰብኩበት ሁኔታ ነው ያለው። ለነሱም ተመክሮ ሆኗቸው ያው ቀጣይ የማስፋፋት ስራ እንሰራለን የሚል ከነሱ ጋር ተግባብተን እና ተስማምተን ነው ያለነው። እሺ ጥሩ ፍቅሬ፣ እኔ አሁን ማለት የምፈልገው በኔ ማሳ ላይ ተመክሮ እንድሰራ ወይም ደግሞ ለሌሎች አርአያ ይሆናል ተብሎ ተመክሮ ይዛችሁ መጣችሁ እኔን አሳምናችሁ ያው ወደ ስራ እንድገባ አድርጋችሁ ለዚህ ውጤት ላበቃችሁኝ የግብርና ባለሙያዎች ወይም ደግሞ ድጋፍ ሰጪ አካላት በጣም ነው ማመሰግነው። ምክንያቱም ይሄ ሁሉ ምክረ ሐሳብ ሰጣችሁኝ ያው ለዚህ ውጤት ላበቃችሁኝ የወረዳችንም የሚመለከታቸው አካላቶች እናንተም የቀበሌያችን ግብርና ባለሙያዎች በጣም ነው ማመሰግነው። ሌሎችም የኔን ተሞክሮ በመውሰድ ለቀጣይ ይሄንን ዘር ወይም ደግሞ ይሄንን ማሳቸው ላይ እኔ እንደተጠቀምኩት አድርገው የሚጠቀሙ አካላቶች ማበረታታትና የእናንተ ምክረ ሐሳብ ተቀብለው ወደ ስራ ገብተው ውጤታማ እንደምታደርጉ ተስፋ አደርጋለሁና በጣም ነው ማመሰግነው። ጥሩ ሲሁ ይሄንን ሙከራ ስላረክልን ከልብ እናመሰግናለን። ያው በቀጣይ ሌሎችንም አርሶ አደሮች እየስተማርክ እንደምትሄድ ተስፋ አደርጋለሁና አሁን እስቲ የተሰበሰበው ምርት ብታሳይ። ጥሩ ፍቅሬ፣ እኔም ማመሰግናለሁ። ያው አሁን የተሰበሰበው ምርት ለማየት ወደ ቤት እንሂድ።
ያው እንዳልኩ ያመረጥኩት ምርት እንድታይ በቀበስኩ መሰረት እዚህ ቤት ላይ የሚገኘው መታየው ስንዴ በዛ አንድ ጥማድ በተወሰነ መልኩ ያመረጥኩት ምርት ይሄን ይመስላል። ክረምት ጀምሮ አብረን እየሰራን ነበርና ያው ይሄንን ምርት ተመክሮ ጊዜን ሰዓትን ሰውተ ስላካፈልከኝ አመሰግናለሁ። ሌሎች አርሶ አደሮች ስለሚጠብቁኝ ሰላም አለ። እንግዲህ ያው ይሄንን ስራ ሰንሰራ እንደ ቀበሌያችን ከዲጂታል ግሪንና ሲያት እንዲሁም ከሶዶ ወረዳ ግብርና ጽፈት ቤት ጋር በጋራ በመሆን የአካይን መሰረት ያደረገ የአፈር ማዳበራ ካርታ ተሰርቶ መጥቶልናል። እኛም እንደ ባለሙያ በአስር ልማት ቡድኖች አሉን። ከአስሩም ልማት ቡድኖች ላይ ካርታውን ይዘን እየሄድን አስተምረናል። በቪዲዮም ጭምር አስተምረናል። እንደ ቀበሌያችን 600 የሚሆኑ አርሶ አደሮች ይገኛሉ። ከዚህ ውስጥ ደግሞ 171 አካባቢ የሚሆኑ አርሶ አደሮች በተለያየ የማሳ መጠን ተግባራዊ አድርገዋል። አርሶ አደሮቻችን በተገበሩት መሰረት ያው ውጤታማ እንደሆኑና ብዙ ምርት ማግኘት እንደቻሉ ተረተ። ሆኖም እንደ ቀበሌያችን ያው በአንዱ ቀጠና አቶ ሴፉ ደጋጋ በተባሉ አርሶ አደር በአንድ ጥማድ የሞከርነው ሙከራ ያው ውጤታማ ሆኗል። አሁን አርሶ አደሮቻችን እንግዲህ ከአቶ ሴፉ ደጋጋ ያው ብዙ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። እንግዲህ ሁላችሁም ይህንን አርሶ አደር ተሞክሮ በማድረግ በቀጣይ ሁላችሁም ወደዚህ ተግባር እንድትገቡ ትምህርቱን እንድትወስዱ አሳስባለሁኝ። እንደ ወረዳችን እንደ ዋጮ ሞረጌ ቀበሌ ተዘጋጅቶ የመጣው ካርታ ይህንን ይመስላል። በካርታው ምክረ ሀሳብ መሰረት ቀበሌያችን በሶስት ቀጠና የተከፈለ ነው። በዚህም መሰረት ቀጠና 1 170 ኪሎ ግራም ኤንፒኤስ ቦሮንና 280 ኪሎ ግራም ዩሪያ እንድንጠቀም ምክረ ሀሳቡ ያዛል። በቀጠና 2 እንደዚሁ 200 ኪሎ ግራም ኤንፒኤስ ቦሮንና 290 ኪሎ ግራም ዩሪያ እንድንጠቀም ምክረ ሀሳብ ያዘናል። እንደዚሁ ቀጠና 3 ላይ 200 ኪሎ ግራም ኤንፒኤስ ቦሮን እና 310 ኪሎ ግራም ዩሪያ እንድንጠቀም ምክረ ሀሳቡ ያዛል። እኛም እንደ ባለሙያ በዚህ መሰረት የማስተማር ስራ ሰርተናል። በዘንድሮ አመት ያው ከመደበኛ እርሻችን ጋር 28 ኩንታል ምርት እየተገኘ ባለበት ወቅት ላይ ያው አካይ መሰረት ባደረገ የአፈር ማዳበሪያ አጠቃቀም ከ38 ኩንታል በላይ ምርት ማግኘት ተችሏል። ይህም ደግሞ ያው በአንድ ሄክታር እስከ 10 ኩንታል ልዩነት እንዳለ ያው ተጠቃሚ አርሶ አደሮቻችን በተለያየ መንገድ ገልጸውልናል እና ሁሉም አርሶ አደሮች ይህንን ምክር ሀሳብ እንዲጠቀሙን ጭምር እያስረዱን ይገኛሉ። እንግዲህ አርሶ አደሮቻችን ያው ባለሙያ በሚለን ምክር ሀሳብ መሰረት ከተጠቀምን ምርትና ምርታማነት ማሳደግ እንደሚቻል ያው በተግባር አይተናል። በቀጣይም በስፋት እንደምትሰሩ ተስፋ አደርጋለሁኝ። ለነበረን ጊዜ እጅግ አድርጌ አመሰግናለሁኝ። ስሜ ሽፈራው በለጠ ይባላል። ሶዶ ወረዳ ግብርና ጽፈት ቤት ኤክስቴንሽን ኮሚኒኬሽን ቡድን መሪ ነኝ። ከዚህ ከማዳበሪያ አጠቃቀም ጋር ለአርሶ አደራችን ምን እንደሚመስል አስተያየት ለመስጠት ነው። ከዚህ በፊት በሀገር አቀፍ ደረጃ የማዳበሪያ አጠቃቀም ባወጣው ሪኮመንዴሽን መሰረት ሲጠቀም እንደነበረ እና አሁን በአስር ቀበሌዎች ዲጂታል ግሪን ሲያት የተባሉ ግብረሰናይ ድርጅት ከሶዶ ወረዳ ግብርና ጋር በመተባበር የማዳበሪያ አጠቃቀም እንደየ አግሮ ኢኮሎጂ እንደ አፈር አይነቱ በመመራመር ለአርሶ አደሮቻችን እንዲጠቀሙ የተደረገበት ሁኔታ ነው ያለው። ከዚህም የዲጂታል ግሪን ለአስሩ ቀበሌ የተለያዩ የዚህ የኤሌክትሮኒክስ ማቴሪያል በማቅረብ በማዳበሪያ አጠቃቀም ላይ ከ300 አርሶ አደሮች በላይ እንዲጠቀሙ በማድረግ ውጤታማ ስራ ሰርቷል። በዚህም ከዚህ በፊት ከሚያገኙት ምርትና ምርታማነትን የጨመረበት ሁኔታ ነው ያለው። ከዚህ በፊት በሄክታር ከሚያገኙት ከ10 ኩንታል በላይ ልዩነት እንዳሳየ እኛም ተከታትለን ውጤቱን እንዳስመዘገቡ አርሶ አደሮቻችን አስተያየት ሰጥተዋል።
ይሄንን በመርጥ ተመከሩት በመስራት ከዲጂታል ግሪንጋ በመተባበር ለአርሶ አደሮቻችን በመታገዝ ስልጠና እየተሰጠ ይሄ ምርጥ ተመከሩ የማስፋት ስራ ወደፊት እንደምንሰራ እንደ መስሪያ ቤትም እንደ ግብርና ጽፈት ቤትም ወሬዎች አርሶ አደሮች ለማስፋት ቀጣይ የምንሰራ መሆኑን አስተማሪ ነገር እንደሆነ ያየንበት ሁኔታ ነው ያለው። ዲጂታል ግሪን ይሄ ነው የማይባል አርሶ አደሩ ነው የሚጠቅም ቴክኖሎጂ በማቅረብ አርሶ አደሩ እንዲማር የተለያዩ ስራዎችን እየሰራ ነው የሚገኘው። በዚህ በማዳበሪያ አጠቃቀም አቅድም እንደገለጽኩት በአንድ ሄክታር ከ10 ኩንታል በላይ የተገኘበት ሁኔታ ነው ያለው። ለሌሎች አርሶ አደሮች እንድናስተምር ለሌሎች አርሶ አደሮች ባለሙያዎቻችን እንዲያስተምሩ እየሰጠ ያለው ስልጠና ይህ ነው የማይባል ነው። ስለዚህ ቀጣይ በወረዳችን ላሉ አርሶ አደሮች ይሄ ትምህርት ተወስዶ የሚማሩበትና ምርታቸውን የሚያሳድጉበት ሁኔታ እንከተላለን የሚል ሀሳብ ነው ያለኝ። በተጨማሪም እንደ ግብርና ጽፈት ቤት የምናስተላልፈው መልእክት አርሶ አደሮቻችን እነዚህ አርሶ አደሮች የተጠቀሙትን ቴክኖሎጂ ተጠቅማችሁ ምርታችሁን ታሳድጉ አሳስቡ። ከቤሳቸው ወደ ጫዋቸው ከቤሳቸው ወደ ጫዋቸው